ሰላም ጠና ስጥልን የተከበራችሁ ተመልካቻችን እንዴት ላችሁሃል ከብስራት ቴሌቪዥን የህዳር 9 ቀን 2017 ዓመተ ምህረት የመረጃ ሰዓታችን እንሆ ጀምሯል መረጃዎቹን ወደ እናንተ በማድረስ ምረት ኢልማከ ስቱዲዮ ባለማሽ ጋር አብሬያችሁ ቆይታ የማደርግ ይሆናል በቅድሚያም እንግዲህ የሀገር ውስጥ መረጃዎቻችንን ወደ እናንተ በማድረስ እናስቀድማለን አቶ ኦርዲን በድሪ የሀረር ከተማን የኮሪደር ልማት ስራ ገመገሙ የሀረር ክልል ርዕሰ መስተዳድር ኦርዲን በድሪ በሃረር ከተማ በ ወረዳ ጉዳዮች የሚካሄዱ የኮሪደር ልማት ስራዎችን ገምግመዋል አቶ ኦርዲን በማህበራዊ ትስስር ገጻቸው ባሰፈሩት ጽሁፍ በቀጣይ የኮሪደር ልማቱ በፍጥነት በጥራትና በቅንጅት እንዲከናወን ተገቢውን ድጋፍና ክትትል ይደረጋል ብለዋል በሀረር ከተማ ባለቤቴ ለቀለበ አልሰጠኝም ሰጠኝም በማለት ከተወለደ አራት ወር የሆነውን ህጻ ልጅ ጥላ የተሰወረች ግለሰብ በቁጥጥር ስር ዋለች በሐረሪ ክልል ሐረር ከተማ ትልቁ ገቢያ በተባለው ስፍራ ከተወለደ አራት ወር የሆነው ልጅ ጥላ የተሰወረችው ግለሰብ በቁጥጥር ስር ውላ ምርመራ እየተጣራባት እንደሆነ የሐረር ፖሊስ ኮሚሽን የሴቶችና ህጻናት ወንጀል ምርመራ ማስተባበሪያ ገልጿል የሐረሪ ክልል ፖሊስ ኮሚሽን ሴቶችና ህጻናት ወንጀል ምርመራ ማስተባበሪያ አስተባባሪ ዋና ኢንስፔክተር ህይወት መሐመድ እንደገለጹት። ተከሳሽ ሱሚያ መሐመድ የተባለችው ግለሰብ ባሌ ለወለድኩት ልጅ መሽሩፍ ወይም ቀለብ አልሰጠኝም በሚል ምክንያት የወለደችውን የአራት ወር ልጅ ጥላ መሰወሯን ገልጿል ተጠርጣሪዋ ግለሰብ ህዳር አራት ቀን 2017 ዓ.ም ከምሽቱ 12 ሰዓት ከ30 ላይ ሀረር ከተማ ትልቁ ገቢያ በተባለ ስፍራ የአራት ወር ህፃን ከጣለች በኋላ መሰወሯን የገለጹት አስተባባሪዋ በጨርቅ ተጠቅልሎ የተጣለ ልጅ ያገኙት የአካባቢው ነዋሪዎች ለፖሊስ በሰጡት ጥቁማ መሰረት ፖሊስ ወዲያውኑ ባደረገው አፋጣኝ የክትትል ስራ ተጠ ተጠርጣሪዋን በቁጥጥር ስር ሊያውላት የ የአራት ወር ወንድ ህፃን ጤንነቱ በጥሩ ሁኔታ ላይ የሚገኝ ሲሆን በተጠርጣሪዋ ላይ አስፈላጊውን ምርመራ እንደተጠናቀቀ ለፍትህ እንደምትቀርብ ገልጿል ህጻናትን ወልዶ መጣል ከባድ ወንጀል በመሆኑ በባልና በሚስት መካከል ለሚፈጠሩ አለመግባባቶች በመነጋገር ለመፍታት መሞከር አስፈላጊና ወሳኝ መሆኑን ዋና ኢንስፔክተር ህይወት መሐመድ ጨምረው አሳስበዋል ዘገባው የሰማሃል አለባቸው ነው ዞን እየጨመረ የመጣው የጅብ መንጋ በርካቶችን ለህልፈት እየደረገ ነው ተባለ በሃላባዞን የጅብ መንጋ ቁጥር እየጨመረ መምጣቱ ሲገለጽ በበርካታ ሰዎች ላይ የሞትና የአካል ጉዳት እያደረሰ ይገኛል ተብሏል ሁኔታውን ተከትሎ በተደጋጋሚ ጊዜ ጅብ በህፃናት ላይ ከፍተኛ ጉዳትን እያስከተለ እንደሚገኝ ዞን ቁሊቶ ከተማ አስተዳደር ፖሊስ ጽፈት ቤት ማስታወቁን ብስራት ሰምቷል ጽፈት ቤቱ አክሎም ሁሉም የህብረተሰብ ክፍል የከፋ ጉዳት ከመድረሱ በፊት ከድንገተኛ አደጋ ራሱንና ቤተሰቡን እንዲጠብቅ መልእክቱን አስተላልፏል አስተር የተሰኘው የመጀመሪያው ባለቀለም ፊልም ዲጂታላይዝድ በሆነ መንገድ ተሰርቶ ቀረበ አስቴር የተሰኘው የመጀመሪያው ባለቀለም ፊልም ዲጂታላይዝድ በሆነ መንገድ ተሰርቶ በአድዋ ሲኒማ ተመርቋል ፊልሙ የአዲስ አበባ ከተማ ከንቲባ አዳነች አበቤን ጨምሮ አንጋፋ የኪነ ጥበብ ባለሙያዎች ና ተጋባዥ እንግዶች በተገኙበት ነው የተመረቀው ከንቲባ አዳነች አበቤ የአዲስ አበባ ከተማ አስተዳደር ዘርፍ የሀገራችንን የሌልናና ጉዞ ሊያሳልጥ እንደሚችል የኪነ ጥበብ መሰረተ ልማቶችን ገንብቶ ለህዝብ ጥቅም ማቅረቡን ተናግረዋል ዘርፉን ይበልጥ የማስፋፋቱን ስራ አጠና ተጠናክረን የምናስቀጥል ይሆናል ሲሉ ከንቲባዋ የፊልም ምርቃቱን አስመልክተው በማህበራዊ ትስስር ገጻቸው ባሰፈሩት ጽሁፍ ጠቅሰዋል ጥበብ ሀገርን በማነጽ ጉዞ ውስጥ አይነተኛ ሚና አላት ሲሉ አስገንዝበዋል የመረጃ አሁን አሁንም ወደ እናንተ መድረሱን እየቀጠለ ነው የሚገኘው የተከበራችሁ ተመልካቾቻችን ቆይታችሁን ደግሞ ከኛ ጋር እያደረጋችሁ ስለሆነ ከልብ እናመሰግናለን በተከታይነት ደግሞ ወደ ውጭ ወደ ያዝናቸው መረጃዎች የምናልፍ ይሆናል ዩክሬን ሩሲያ ውስጥ ረጅም ርቀት የሚጓዝ የሚሳይል ጥቃት እንድትፈጽም ባይደን ፍቃድ ሰጡ የዩናይትድ ስቴትስ ፕሬዚዳንት ጆ ባይደን ዩክሬን ሩሲያን ለመምታት የዩናይትድ ስቴትስ ሰራሽ የሆነ የረጅም ርቀት ሚሳኤሎች እንድትጠቀም አረንጓዴ መብራት አሳይቷል አንድ የአሜሪካ ባለስልጣን የዩናይትድ ስቴትስ ፖሊስ ትልቅ ለውጥ እንደሆነ አረጋግጧል የዩክሬኑ ፕሬዚዳንት ቪላዲሚር ዘለነስኪ ረጅም ርቀት የሚዘገዘጉ ሚሳኤሎችን ለመጠቀም እንዲቻል የተጣለውን እገዳ እንዲነሳ ለወራት ሲወተውቱበት ለመግለጽ ቆይተዋል ኪዮቭ ከራሷ ድንበር ውጪ የሚገኙ የሩሲያን ሀይሎች እንድትመታ ይህ ፍቃድ ያስችላታል የሩሲያው ፕሬዝዳንት ቪላዲሚር ፑቲን ቀደም ሲል የምዕራቢያን ሀገራት ይህንን እርምጃ እንዳይወስዱ ያስጠነቀቁ ሲሆን ይህ የኔቶ ወታደራዊ ህብረት በዩክሬን ጦርነት ውስጥ በቀጥታ ተሳትፎ እንዳለው እንደሚወክል ተናግረው ነበር ምንም እንኳን ሌሎች ከፍተኛ የክሪሚሊን ፖለቲከኞች እንደ ከባድ ውጥረት ውሳኔ ቢገልጹም እስካሁን በጉዳዩ ላይ አስተያየት ለመስጠት ተቆጥበዋል የዋሽንግተን አስተዳደር ያሳለፈው ይህ ውሳኔ ዩክሬንን በሰኒ ወር ድንገተኛ ወረራ ባደረገችበት በሩሲያ ክሩስ ክልል ውስጥ ለሚገኙ የዩክሬን ኃይሎች ጥበቃ ብቻ ይውላል በተግባር የባይደን አስተዳደር የዩክሬንን ጦርነት አሁን ላይ የያዘውን የሩሲያ ግዛት በእጅጉ እንዲያስጠብቅ የሚያደርገው ጥረት እንደሚደግፍ እያሳወቀ ሲሆን ለወደፊቱም ለሚደረጉ ድርድር እንደ ዋና ነጥብ የሚነሳ ይሆናል በኪዮቭ የሚገኘው የዩክሬን የደህንነትና የትብብር ማዕከል ሊቀመንበር ሰሪህን ኮዛን እንደተናገሩት የጆ ባይደን ውሳኔ ለሀገሪቱ በጣም ጠቃሚ ነው ብለዋል ጦርነቱን የሚቀይር ነገር አይደለም ግን ደግሞ የጦር ሀይሎችን የበለጠ እኩል የሚያደርግ ይመስለኛል ሲሉ ተደምጠዋል ዩክሬን እንድትጠቀም የተፈቀደላት መሳሪያ 300 ኪሎግራም ያህል የመጓዝ አቅም አለው ስማቸው ያልተጠቀሰ አንድ የአሜሪካ ባለስልጣን ለኒውዮርክ ታይምስ ና ለዋሽንግተን ፖስት እንደተናገሩት ባይደን የዩክሬንን የረጅም ርቀት ሚሳይል እንድትጠቀም ማጽደቃቸውን ሩሲያ የሰሜን ኮሪያ ወታደሮች በዩክሬን መሬት ላይ እንዲዋጉ ለፈቀደችበት ውሳኔ የአጸፋ ምላሽ ነው ብለዋል እስራኤል በጋዛ ሰርጥ በፈጸመች ጥቃት ቢያንስ 34 ሰዎች ተገደሉ በሰሜን ጋዛ ቤት ላህያ በሚገኘው ባለ አምስት ፎቅ የመኖሪያ ቤት ላይ የእስራኤል ኃይሎች በፈጸሙት የአየር ጥቃት ቢያንስ 34 ሰዎች መገደላቸውን የሀገሪቱ የሲቪል መከላከያ ኤጀንሲ አስታውቋል ኤጀንሲው እንደገለጸው ከሟቾዎች መካከል ብዙዎቹ ሴቶችና ህጻናት ሲሆኑ በደርዘን የሚቆጠሩ አሁንም በፍርስራሾቹ ውስጥ ይገኛሉ ተብሎ ይታመናል የሚያሳልፉ ሰባሰቦችም ቆስሏል የእስራኤል ጦር ሐማስ እንደገና እንዳያንሰራራ ለማድረግ በሰሜን ጋዛ ቤትላሂያን ጨምሮ ለታጣቂ ኢላማዎችን እየመታ መሆኑን ገልጿል በሌላ በኩል በማዕከላዊ ጋዛ በስደተኞች ካምፕ ላይ ሶስት የተለያዩ አካባቢዎች የእስራኤል ጦር በፈጸመው ጥቃት 15 ሰዎች ሲገደሉ ሌሎች አምስት ሰዎች ደግሞ በእስራኤል ሰው አልባ አሮፕላንን በደቡብ ራፋ ላይ በደረሰ ጥቃት መሞታቸውን የሲቪል መከላከያ አክሎ ገልጿል ቀጣይነት ባለው የተኩስና የመድፍ ጥቃት ምክንያት ተጨማሪ ቁስለኞች የማዳን እድሉ እየቀነሰ ነው ሲሉ የሲቪል መከላከያ ቃል አቀባይ ማህሙድ ባሳል ተናግረዋል የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ ዛሬ ሰኞ ለት ከሚጀመረው የቡድን ሀያ ጉባኤ በፊት በብራዚል ሪዮ ዴጄኔሮ ለጋዜጠኞች በሰጡት መግለጫ በጋዛ ሰርጥ ና በሊባኖስ የተኩስ አቁም ስምምነት እንዲደርስ ጥሪ አቅርበዋል በመካከለኛው ምስራቅ ሰላም እንዲመጣ በሌሎች የዓለም አቀፍ ጦርነት እንዲቆም የምናደርገውን ጥረት ልንደግም እንደሚገባ አምናለው ብለዋል ተመሳሳይ በሁለት ቦታ መተ መተግበር አለብን የመንግስታቱ ድርጅት ቻርተን አለም አቀፍ ህግና አለም አቀፍ የሰብአዊነት መርህን መተግበር አለብን ሲሉ አክለዋል የተከበራችሁ ተመልካቻችን የቀትር የሰባት ሰዓት መረጃችን ይህን ይመስል ነበረ መረጃዎቹን ወደ እናንተ በማድረስ ምረት ልማ ከስቱዲዮ ባለሙያዎች ጋር አብሬያችሁ ቆይታ ያደረኩኝ ከቀሪ የብስራት ቴሌቪዥን ፕሮግራሞች ጋር መልካም ጊዜን ተመኘው